ሰላም ጤና ይስጥልን ለታርብ መጋቢት 30 2014 ዓመተ ምህረት በኢትዮጵያ ነገ ለተያጨጭር ዜናዎቻችን ዘላናችሁ መከናል አብራችሁን ቆዩ። ዶክተር ደብረጺዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው የፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አዘዘ። በዶክተር ደብረጺዮን ገብረ ሚካኤል መዝገብ ሽብር ውስጥ ለተከሰሱ 62 ተከሳሾች ውስጥ 7 ነጋ ሙሉ ገብረ እግዚአብሔርን ጨምሮ 6 የህዋት አመራሮች በመንግስት ክሳቸው መቋረጡ ይታወሳል። በዛሬው ቀጠሮ ፍርድ ቤት የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ፓሊማና ዶክተር አብርሃ ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ሆነው ጉዳያቸው እየተከታተሉ ይገኛሉ። ቀሪዎቹ የትግራይ ክልል ፕሬዝዳንት ዶክተር ደብረጺዮን ገብረ ሚካኤል፣ የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች በቁጥጥር ስር ያሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌደራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አልቻልኩም ብሎ በዛሬው ቀጠሮ መልሶ ሰጥቷል። ከሳሽ አቃቢ ህግ ተከሳሾቹ ጉዳያቸው በሌሉበት እንዲታይ በጋዜጣ ጥሪ እንዲያደርግ ጠይቋል። በጠበቆቹ በኩል በጋዜጣ ጥሪ ላይ መቃወሚያ አልቀረበም። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው ትእዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በጋዜጣ ጥሪውን የማይቀበሉ ከሆነ በሌሉበት ለመመልከት ውጤቱ ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የቤንዚንና የናፍጣ ነዳጅ በሚያዝያ ወር የዋጋ ለውጥ አይኖራቸውም ተባለ። የቤንዚንና ናፍጣ ነዳጅ ምርቶች በሚያዝያ ወር የሚኖራቸው የችርቻሮ መሸጫ ዋጋ ከመጋቢት ወር ጋር ተመሳሳይ ሆኖ እንዲቀጥል ተወሰነ። የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው በወቅታዊ የዓለም የነዳጅ ዋጋ መሰረት ተሰልቶ ለገበያ ቢቀርብ የችርቻሮ ዋጋ ይጨምር ነበር። መንግስት የሀገራችን ነባራዊ ሁኔታ ግንዛቤ ውስጥ በማስገባት የኢኮኖሚያዊና ማህበራዊ እንቅስቃሴ በተረጋጋ ሁኔታ ለማስቀጠል ሲባል የሚያዝያ ወር የችርቻሮ ቤንዚንና ናፍጣ መሸጫ መጋቢት ወር ላይ በነበረው ይቀጥላል ብለዋል። ይህ በእንዲህ እንዳለ የአውሮፕላን ነዳጅ፣ የከባድ ጥቁር ናፍጣና ቀላል ጥቁር ናፍጣ በዓለም አቀፍ ዋጋ መሰረት ተሰልቶ ለተጠቃሚ እንዲቀርብ ተወስኗል። ውሳኔዎቹ የዓለም ገበያ መነሻ በማድረግ ማስተካከያ ሊደረግ ይችልም ሚኒስትሩ አስታውቋል። የመጋቢት ወር የነዳጅ ምርቶች መሸጫ ከየካቲት ወር እንዲቀጥል ተወስኖ እንደነበር የሚታወስ ነው። ትራንስፖርትና ሎጂስቲክስ ሚኒስቴር የሥራ ማቆም አድማ ጠርቶ ከነበረው የነዳጅ ማመላለሻ ባለንብረቶች ማህበር ጋር መግባባት ላይ መድረሱን ዛሬ ባወጣው መግለጫ አስታውቋል። ማህበሩ በትርፍ እየሰሩ ላሉት ነዳጅ አመላላሽ ቦቴዎች መንግስት ዝቅተኛ የትርፍ መጠን ይወሰንላቸው በማለት ላነሳው ጥያቄ ሚኒስትሩ ምን ምላሽ እንደሰጠ ግን መግለጫው አላብራራም። ማህበሩ የነዳጅ ቦቴ ባለንብረቶች በኪሳራ እየሰሩ መሆኑን ጠቅሶ ባለፈው ሳምንት የጠራውን አድማ ከትራንስፖርት ሚኒስቴር ጋር ገቢ ውይይት መጀመሩን በመግለጽ መሰረዙን ትናንት ገልጿል። አዳዲስ የቻይና ማዕድን ኩባንያዎች በኢትዮጵያ እንዲሳተፉ ለማድረግ የሚያስችል መግባባት ላይ ተደረሰ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በኢትዮጵያ ከቻይና አምባሳደር ዣው ዥዋን ጋር በማዕድን ዘርፍ አብሮ መስራት ዙሪያ ውይይት አደረጉ። ከቻይና አምባሳደር ዣው ዥዋን ጋር በኢትዮጵያ በማዕድን ዘርፍ ላይ የተሰማሩ የቻይና ኩባንያዎች ተሳትፎን ለማጠናከርና አዳዲስ የቻይና ማዕድን ኩባንያዎች በኢትዮጵያ የማዕድን ዘርፍ ላይ እንዲሳተፉ ለማድረግ የሚያስችል ውይይት ማድረጋቸው ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። በዚህም ጉዳይ ላይ በጋራ ለመስራት ከአምባሳደር ጋር መግባባታቸውን ሚኒስትሩ ገልጿል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መንግስት ከፍተኛ የኑሮ ውድነትና ሌሎች ችግሮች ለተጋረጡባቸው የኢንዱስትሪ ፓርኮች ሰራተኞች መፍትሄ እንዲያፈላልግ መጠየቁን አዲስ ስታንዳርድ ዘግቧል። የኮንፌዴሬሽኑ ፕሬዝዳንት ካሳሁን ፊሎ በሰጡት መግለጫ በሰሜኑ ጦርነት ኢንዱስትሪ ፓርኮች መውደማቸውና ኢትዮጵያ ከአሜሪካ የቀረጥ ነጻ እድል ወይም አጓ በመሰረዟ በርካታ ሰራተኞች ከስራ መቀነሳቸው የኢንዱስትሪ ፓርክ ሰራተኞችን ለከፍተኛ ችግር እንዳጋለጣቸው ተናግሯል። የአጓ እገዳ እንዲነሳ ኮንፌዴሬሽኑ የአሜሪካ ኮንግረስ አባላት ጠይቆ መጀመሪያ መንግስታቸው ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲገባ ይደረግ የሚል ምላሽ ተሰጥቷል። የኢትዮጵያ ነገ ዕለታዊ አጫጭር ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልኝ።